የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ ክልል ስላለው የጸጥታ ሁኔታና የሰብአዊ መብቶች አያያዝን አስመልክቶ ከሁለት ወራት በኋላ ያወጣውን መግለጫ ለአሻም ልኮላታል። መግለጫው በአማራ ክልል ሰሜን ጎጃም ዞን መርሃዊ ከተማ ጥር 20 ቀን 2016 በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከጧቱ 12 ሰዓት አካባቢ ጀምሮ ውጊያ መካሄዱን ገልጾ በዚህም በሰላማዊ ሰዎች ላይ የደረሰውን ጉዳት በተመለከተ ኮሚሽኑ ምርመራ እያከናወነ እንደሚገኝ አስፍሯል። የሰብአዊ መብቶች ክትትልና ምርመራ ስራ ክፍል የክልሉ ዳይሬክተር አለሙ ምህረቱ ለአሻም እንደነገሯት ኮሚሽኑ እስካሁን አደረኩት ባለው ማጣራት ማንነታቸውን መለየት የቻላቸውን 45 ሰላማዊ ሰዎች በመንግስት የጸጥታ ኃይሎች ተገድለዋል። የዛሬው መግለጫ ትኩረቱ አማራ ክልል ካለው አይቲክ ግጭት ጋር በተያያዘ በሰብአዊ ሰዎች ላይ የሚደርሱ ሰብአዊ መብት ጥሰቶች በአጠቃላይ እንዲሁም በተለይ ደግሞ አሁን በጣም አሳሳቢ የሆነ ያገኘ ነው ከህግ ውጭ ግድያ ወይም በእንግሊዝኛው ኤክስትራ ጁዲሻል ኪሊንግ የሚባለው ማለት ነው ላይ ያተኮረ ነው። የአሁን መግለጫችን ለማሳያ ያህል አንድ ሶስት ቦታዎች ተጠቅሰዋል መግለጫው ላይ እንደምታዩ። ኮሚሽኑ ማንነታቸውን ለይቻቸዋለሁ ካላቸው 45 ንጹሐን ዜጎች ባሻገር የፋኖ አባላት ናቸው በሚል ተጠርጥረው የተያዙና ለጊዜው ብዛታቸውን ለማረጋገጥ ያልተቻለ ሰዎች በተመሳሳይ ሁኔታ በመንግስት የጸጥታ ኃይሎች ከህግ ውጭ መገደላቸውን ለማወቅ እንደቻለም ገልጾ ይህንንም ኃላፊው ለአሻም አብራርተዋል። እንግዲህ ሪፖርቱም ላይ እንደተገለጸው 45 ሰዎችን ማንነታቸውን በስም ዝርዝር ለይተናል። ከዛ ውጭ አሉ ደግሞ በጸጥታውም ችግር ምክንያት መረጃም በተሟላ በመልኩ ማግኘት ባለመቻላችን ምክንያት ያልተካተቱ ይኖራሉ። ስለዚህ አጠቃላይ አመላካች ነገሮች ምክንያታዊ ግምት መውሰድ የሚቻለው ቁጥሩ ከዚህ ተሻለ እንደሆነ ነው። ግን እኛ በስም ለይተን ማንነታቸውን አረጋግጠን የለየናቸው 45 ሰዎች ናቸው ለማለት ነው። አንዳንድ ኢንሲደንቶቹ የሆነ ቦታ ላይ የተከሰቱትን ከምስክሮች አጣርተን እንዳገኘ ነው አሉን መረጃዎች እንደ ማሳያ ተብሎ የተጠቀሱ ናቸው። እነዚህ ስምንት እንደዚህ ቁጥሮች ዞሮ ዞሮ እንግዲህ ቁጥሩ አይደለም ዋናው፣ ድርጊቱ በራሱ የሚወገድ ነው። አንድም ሰው ህይወት ቢሆን አላግባብ መጥፋት የለበትም። በሪፖርቱ የጉዳቱን መጠን ከዚህ ሊበልጥ እንደሚችል ምክንያታዊ ግምት ለመውሰድ ችያለው ሲል ምስክሮች በወቅቱ ስለነበረው ሁኔታ ለኢሰመኮ ሲገልጹ ለቀን ስራ በጠዋት ከቤታቸው ወጥተው ድንገት ተኩስ ሲከፈት በአንድ ቦታ ተጠልለው የነበሩ 18 ሰላማዊ ሰዎች የተገደሉ መሆኑን በመግለጫው አካቷል። እንዲሁም ቀበሌ 02 አካባቢ በተለምዶ ሚሊኒየም ተብሎ በሚጠራው ሰፈር አንድ የጠፋ አባልን ሲያፈላልጉ የነበሩ የመንግስት የጸጥታ ኃይሎች በፍለጋው አልተባበሩንም ያሏቸውን 8 ንጹሐን ሰዎችን መግደላቸውን እንዲሁም 12 ባጃጆች በመንግስት የጸጥታ ኃይሎች መቃጠላቸውን መግለጻቸውን አስፍሯል። ኮሚሽኑ በተመሳሳይ በምስራቅ ጎጃም ዞን ሸበል በረታ ወረዳ የእድ ውሃ ከተማ ጥር 10 ቀን 2016 ዓ.ም በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በተካሄደ የተኩስ ልውውጥ ታጣቂዎች ከተማዋን ለቀው ከወጡ በኋላ ቤት ለቤት በተደረገ ፍተሻ እንዲሁም ሴቶችን ጨምሮ መንገድ ላይ የተገኙ ቢያንስ 15 ሰዎች በመንግስት የጸጥታ ኃይሎች ከህግ ውጭ የተገደሉ መሆኑን፣ ሌሎች 2 ሰዎች ላይ የአካል ጉዳት መድረሱን ይፋ አድርጓል። በምዕራብ ጎጃም ዞን ቋራ ወረዳ ወይበይን ቀበሌ አብስራ ተብሎ በሚጠራው አካባቢ ጥር 6 ቀን 2016 ዓ.ም ለወታደራዊ ቅኝት በአካባቢው የተሰማሩ የመንግስት የጸጥታ ኃይሎች ቤት ለቤት ባደረጉት አሰሳ 6 ሰላማዊ ሰዎች ከቤታቸው አውጥተው ከህግ ውጪ እንደገደሏቸውም ምስክሮች አስረድተውኛል ሲል በሪፖርቱ አካቷል። ኮሚሽኑ ሪፖርቱን ለማጠናቀቅና የሟቾችን ቁጥር አጠናቅሮ ይፋ ለማድረግ ለምን ይህን ያህል ጊዜ ወሰደበት ስትል አሻም ላነሳቸው ጥያቄ ዳይሬክተሩ ተከታዩን ምላሽ ሰጥቷል። ጥር 20 ነው እንግዲህ አንደኛው ድርጊት የተፈጸመው የመራዊው። እንደምታውቂው እንግዲህ እኛ የራሳችን የአሰራር ስልት አለን። መረጃዎቹን ማጣራት አለብን። ስታንዳርዱን ተከትለን ለመስጠት ጊዜ ይፈልጋል። አንድ በራሱ
የኢትዮጵያ ሰብአዊ መብቶች ኮሚሽን በክልሉ ከጊዜ ወደ ጊዜ እየተባባሰ የመጣውን ሰብአዊ መብት ጥሰትን ተከትሎ መሻሻሎች እንዲኖሩና መብቶች እንዲከበሩ መሻሻል አለባቸው ያላቸውን ምክረ ሀሳቦች ሰንዝሯል። እንግዲህ ችግሩን በዘላቂነት ለመፍታት ግጭቱ መቆም አለበት። እሱ ነው ትልቁ ነገር። ግጭት ቆሞ በሰላማዊ መንገድ በውይይት ችግሩ መፍታት ነው ቅድሚያ ሊሰጠው የሚገባ። የሚከሰተውንም ቀውስ ማዳን የሚቻለው በዚህ መልኩ ነው እና በዘላቂ መፍትሄ ሰላማዊ መንገድ እንዲመረጥ ነው ለሁለቱም ወገኖች ጥሪ የምናቀርበው። ከዛ ውጭ እንደዚህ አሁን ተፈጽመዋል ብለን ሪፖርት ያደረግናቸው ድርጊቶች በተለይ እነዚህ ከህጎች ግድያ እንዲቆምና ፈጻሚዎቹ ድርጊቱን የፈጸሙት አካላት ላይ ማጣራት ተደርጎ ተገቢ እርምጃ እንዲወሰድ ነው ጥሪ የምናቀርበው።